ደህና ናችሁ? እንዴት ነው? ሰላም ሰላም ሰላም። የዲቡቲ ኢንዱስትሪ ቻናል ቤተሰቦች ዴቮ ነኝ። ለዚህ ቻናል ዲስኮ ናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ቪዲዮ ከተመቻችሁ ላይክ ሼር በማድረግ ለወዳጅ ዘመዶ ያጋሩ። አመሰግናለሁ። አቡቱቱ ቡዬ በሰሚ ሰሚ ለታገስ ለጄ መጀመሪያ ቃል ተናገረ እስኪ ስደሷ ተናገር በባለ በታዘስ አንተ አትቅበት ቆነጥፋለሁ ለጀባነትሽ በጥቂ ዝም ማትል ከሆነ እዚህ ቀንድ ያለው ጭራቃን እሱን ጠርጭ ይዞ ነው ወርቅ ሰቦ ወርቅ ሰቦ ምን አባ ነው ያልከው? ወርቅ ሰቦ ወርቅ ሰቦ ወርቅ ዘቦ ነው ሰቦ ተነስ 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 አንተ ሰው አናተ ነው በርጠር አንተ ሰው ተነስ ስጦታ ነው በቃ ከላይ ተሰጠ ነው እንድትዘፍን ከላይ ተሰጠ ዘፈነ ብላ ተብላ አዎ አፈራ ባክ ብላ የዶሮ ማስታወቂያ ልሰራ ነበር አሉ የዶሮ አዎ የዶሮ አዎ አረባክ ናኩኩ ናኩኩ ፍቅረን ልቀም እንደ ፍሬ ጥሬ ምላዋል ያንተ አስተሳሰብ ከዶሮ እንትን የጠበበ ነው እንደውም ጣሊያን ምን ይላል መሰለ ቴስታ ዲጋ ዲጋሊ ነው ይላል ምን ማለት ነው አንተ የዶሮ ጭንቅላት ማለት ሄይ መንሱር ነኝ አባቴ በድንገተኛ አደጋ ነው የሞቱት ብለሽ አትዘኚ የባሰም አለና አባትሽ ጉቺና የ30,000 ዶላር ቀለበት ሳይረጉ ሊሞቱም ይችሉ ነበር ፈጣሪን አመስግኚ እግዚአብሔር ያጽናሽ ኮሜንት አርግልኝ አንተ ነህ ስቶቭ ምሰራ አዎ ነኝ ፋዘር ስቶቭ ውስጥ ነው ቁጣሪ ላጥፋል አረ ቁጣሪ ነው ላንዳ ያጠፉት ተው ግድ የለም እኔ ትራንስፎርመር ባንድ ጂጂ ምሰራ ሰው ነኝ እንዳያሳስቡ እሱ ያውቃል ያው ንገራቸው አረ ፋዘር እንዳያሳስቡት በጣም ጎበዝ ነው እንደዛ ነው እኔ እሱ ትራንስፎርመር ከእንደዚህ በጁ ሲይዝ እኔ ከስር ምደግፈው ነው ይዞ ነው ያውቃል ተው ግን ተው አረ ጣጣ የለውም ፋዘር እሺ ግቡ ግቡ እውነት ችግር የለም አለ የሰው ልጅ ዳቢ ገባብኝስ ማጠፋው ነው የሚሻለው አባ ሂድ ቁጣሪውን አጥፋ ይዘኛል አንተ እሺ ቆይ ቆይ ተረጋጋ እሺ መጣሁ አጠፋው የቦሌ ልጅ ነች እና ምንትን ነው ለቅሶ ነገር ነው ሽንት ቤት አሳዩኝ አለች እሺ ብለን አሳየናት በበዛ ጋ ነው አጠፍ ያልናት ከዛ ስታንኳኳ ሰው አለ ሌላ ጥል ውስጥ ያለው ስትዞር ደግሞ ሌላ ልጅ አለ የሚጠብቅ ከዛ አንተም እየጠበክ ነው አይ ችግሬ ነው ከቸኮልሽ አስቀድምሻለሁ አላት አው ውስጥ ያለው ልጅ ወጣ ገብታ ወዲያ ወጣች ከዛ ውጭ ያለው ልጅ ምን ነው ሰው አለ እንደ ቶሎ ወጣሻል ኦልሞስት ሰው በለ አካውን ዘብዝፎን ዛሬ በጣም ፏ ብለሻል የት ነው ሻወር ወሰድሽው ቲዲ አፍሮ ቤት እንዴት ነው ቲዲ አፍሮ ጋር ጎረቤት ናችሁ አረ ጎረቤት ቢለብሱ ወልዶ ዳድ ከዚህ በኋላ ደግሞ ስጠራኝ የጥበብ ባሪያው ባርዬ በል አይ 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 እሱ እንኳን ከመልክ ጋር ተደምሮ የጥላቻ ንግግር ይሆንብኛል ይልቅ ከሩቅ ለሚያይሽ ግጥም ፈልገ ሳይሆን ግጣም ፈልገ ነው የሚመስለው ያበሰልክ እያበሰልክ ኧረ ምን አይነቱ ዱርዬ አባት ነው መጃ ፍቃድን አምጣ እሺ ለምን እንዳስቆምኩ ታቃል በምን ላቅ ይችላል አላቅ እና ዝም ብለ ነው ያስቆምከኝ ያልከኝ ነው ኦኬ ቁጣት አረ አለቃ እንደዛ ማለት ፈልግ አይደለም አለቃ ስትል በኔ ስር ያለ ተቀጣሪ ነህ እ ካሎን ከምን አባለቃ ነው ሌላ ቁጣት አረ ይቅርታ አባቴ
ጭራሽ አባቴ ወልጄ ያሳድጋለሁ? አባቱን ሂድና ፈልግ እንዴ ስላልከኝውላ ሌላ ቀጣት። አረ ቅርታሽ አንዴ ዛሬን ለፈኝ መጋኛ ይለፈ ወንጀልን ዝም ብለ እለፍ ምናምን ትል ትንሽ እፍረት አይሰማ? ለመሆኑ ለጥፋል? ቦሎ ነው ያው ለጥፍ ያለው ቦሎ። የምን አባ ቦሎ ነው? ኖሞር ነው ያልኩ። ኖሞር ሳልለጥፍ ነው እየዞርክ ያለው? ሌላ ቀጣት። እሺ በቃ ያው ተግባባን አይደል? እንዴት አይነት የህግ ሰው መስል ነው እንደዚህ እኔን ለማጭበርበር ብሮ ተመሰጠኝ እንዴ? አንተማ ከባድ ወንጀለኛ ነህ። አትከባድ ወንጀለኛ ነህ። አሁን ነው እንደውም ና የትራፊኩ መጣት ሆና አሁን ነው ወደ ፖሊስ ጣቢያ ነው የምንሄደው። ና ውረድ ውረድ ውረድ። ኧረ አባኔ ምንም ባላጠፋሁት። ኧረ በእግዚአብሔር ኧረ ምንድን ነው የምታደርገው? ታዲያ ጨመር አድርጓል። አንቺ እንደዛ ኦኬ ቴንክ ዩ። እሺ ይመች። አትጥፋ። እለፍለፍ የሚያጨናንቀኝ ቤቢ ምናምን አይነት ጨዋታ ልጅ አልወድም፣ አይመቸኝም። የት ነሽ ምናምን አልችልም። ትዳር አላስብም፣ ትዳር አላስብም። ነፃነቴን ነው ውደዋለሁ። ልጅ ነው የምፈልገው። እንዴት አምሽታችኋል ውድ አድማጮቻችን? የዛሬው የዘፈን ምርጫ ግብዣችን የዳዊት ጽጌ እህቱ በረደኝ የሚለው ይሆናል። ለሚፈልጉት ሰው ደውለው መጋበዝ ይችላሉ። መስመር ላይ አንድ አድማጭ አለ መሰለኝ። ሄሎ አድማጫችን ሄሎ፣ ስሞትን ማን እንበል? ከየት አካባቢ ነው እሱ የሚደውሉልን? እሱን ተወው። እሱ ምንም አይሰራልም። እኔ ዘፈኑን ብቻ ነው መጋበዝ የምፈልገው። ለማን ነው መጋበዝ የሚፈልጉት? ለባለቤቴ ነው መጋበዝ የምፈልገው። በቃ እኔ እህቱ በረደኝ እንዴ አልቻልኩም። በቃ እንዴ ቀን ቀን ፀሐይ ሲጠብሰኝ ይውላል፣ ማታ ማታ አንሶላ ስትጋፋፋ አታውቃትም። በቃ ብርዱ ሲጠብሰኝ ነው የማድረው። እኔ እህቱ በረደኝ፣ በቃ እህቱ በረደኝ፣ እኔ አልቻልኩም። በጣም ነው የሚናፍቋት ማለት ነው። እኔ እሱን አላልኩም። አድማጫችን ቀጥሎ ያለውን አዝማች ይሰሙት አይመስለኝም። እኔ አዝማችም ዘማችም አልፈልግም። በቃ እህቱ በረደኝ። በቃ አንሶላ ስትጋፋፋ አታውቃትም። በቃ ስታስበረደኝ ነው የምታድረው። እህቱ በረደኝ። በቃ እህቱ በረደኝ። ሄሎ አድማጫችን። አድማጫችን በራሳቸው ጊዜ ራሳቸውን አሰራብተዋል። በዚህ አጋጣሚ ማስተላለፍ እንፈልገው ለባለቤታቸው እባክሽ አታስበርጃቸው ማለት እንፈልጋለን። የአጎት ልጅ ላጎት ምኑ ነው? የአጎት ልጅ ላጎቱ ወንድሙ ነው። ወንድሙ ኦኬ። አሄድ ሽሮ፣ እኔ ሽሮ አልወድም። ለጠላት የራሱን መምከር አልፈልግም። በቃ እኔ ሽሮ አልወድም። ወይ ወይ ወይ! አረ ይርሽ ይርሽ ያብል እና ምንድን ነው እነዚህ ወስደ ፍት ያደረገብሽ? ቦዘናው ነው ወይስ ተጋቢ ነው? ሽሮ ፈሰስ። ይሄኔ የሽሮ አይነት እንደምታውቅ የምር እንዴ! በላይነሽ ባየችሽ ሶስት ቀን ነበር ቡና የምጠጣብሽ እንዴ! አረ ይርሽ እሺ ይሁን። ሽራቶችም ግን ምንድን ነው እንደዚህ ወዘ ይነሳሽ? እኔ እሱም ነው ማወቅ የምፈልግ። ቢያንስ ቫዝሊን ሰው ቫዝሊን አይቀባም ወይ? የኔ ውድ መጣው ፍቅር ሮስት ናይት ላይ ናይን ፍቅር ለማጥናት የምታስበው ዶክተር ምና ሜዲሲን ውስጥ ሜዲሲን A few moments later ሆድ ውስጥ ያለ ምኑ ትልቅ ይመስልሃል? ሳምባ እዚህ ጋር ነሽ። ዝም ብለህ ሆድ ውስጥ ያለ ምኑ ትልቅ ይመስልሃል? ሳምባው ዶክተር ትሆናለህ። ዝም ብዬ ሳይ በሽተኛ ትመስላል። ምን እናያመመ? እስቲ ጆሮን ነው ሰገራስ ተሰብር ያውቃለሁ ጉዳት ይገብር። አተገድል ከየት አመጣ? እሱ ከኑን ሰፋ ሱቅ እኮ ሰረኩት። እሱ እዛ ከሰሉን ሲያገላብጥ ሰረኩት። አይ እኔ ግን ለራሱ አስቤ ነው ገባህ? ሱቅ ውስጥ እንደዚህ ደርድሮ ወደጉን ከዛ መጋዘን ውስጥ በመደበቅ ምናምን ብለው እንዳይቀበስሱ ታስቤ ስለሰረኩ ምንም ቢሆን ኑር ሰፋ ቤተሰብ ነው ገባ። ዝጋ አርኖ ማን፣ እኔ ለቤተሰብ ብዬ የከፈልኩት መስዋዕትነት ነው። ምንም ለቤተሰብ አስብ አይደለም አንተ አርኖ ማን። ወጥ በቫዝሊን ከመብላታችን በፊት እኔ ለቤተሰብ ልድረስ ብዬ ነው። ከድር መስረቅ ማቆም አለብ። እሺ በቃ የለመደኝ። እንደዚህ ነው እንጂ ልጅ፣ ሂድና መልስለት። አረ እኔ ልመልስለት አይደለም። እውነት ነው እኮ ተጸጽቻለሁ፣ ተምሬያለሁ እኮ ከዚህ ንግግራችን። ግን ምን ከድር አሩኑ ማን፣ እኔ ቅድም መንገድ ላይ ቆሜ ስቸረችረው ነበር። ያዋጣል ባይዜ እውነት
ደረጄ ደህና ናችሁ? እንዴት ነው ሰላም? ትስቂያለሽ አይደል? ኦ ኦ ኦ አረ ሲምቱ ይዞክ እንዳይ አው